እናቴ እየቆላች ነው ላረፋ። እስቲ ይውላል ሙያ ሲለካ ይላል። ወላሂ በሳምንት ለሆነ በወር አስካሪ ነው እንዴ የምትጠብቀው? መጀመሪያ ቀን ይለቀማል፣ ይታጠባል። አስካሪ ነው እንደም የምትሉት ደግሞ እኔን ቋጣሪ ትላለህ? ለራስ ቋጣሪ። ይሄንን 50 ብር ከፍለህ ብታስቆላለህ የተገላገልክ ነበር። ይሄንን ቆልቶ ቢሶ ምን ብሎ የሚያመጣ ሞልቷል እኮ። እናቴ በእጅም እኮ ይፈጫል። ይሄ በእጅ እኮ ነው የሚፈጫው አሁን እና ይዘ ቡራቴ እናቴ እየቆላች ነው ላረፋ። እስቲ ይውላል ሙያ ሲለካ ይላል። ያው በዘጠኝ ወር ጥንካሬ ይላል። በዘጠኝ ወር ወላሂ በዘጠኝ ወሬ ነው ማለ መሽዋሸን ታይዋለህ ዘጠኝ ወር አይደል? አዎ። እና ታዲያ ምን ታይዋለህ? እሱን ወሽን አረሱ ምቻ ይመጣል። ታዲያ የተሰራች በርበሬ ተወቅጣለች፣ በርበሬ ታስተቀጠለች። እርጉዙና ከብረት እንጂ እውነት ብረት እንኳን አረ ዝግታሉ ብረት እንኳን ለመጥመጥ ይላል ነው ሲጠ። አዎ ምስት አንዲ ባትሆን ሶስት አራት ብትሆን እሷን አሁን ለሶስት ቢትሆን አንቺ እኮ ነሽ። አንቺ አንድ ሁለት ሶስት አንቺው እሱ ምን እንዲያልሐሰ ማባት ለሶስት ብትሆን እንኳን አለ ሶስት ብኮኝ እኮ ነው ያለው። እንዴ አንቺ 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 ነው አንቺ ነው ሶስት ያንቺ ነው እንዴ እናቴ? እሱ መቁለው የቆላችሁ ደግሞ ይኸው ቡቅር ነው የምታደርገው እና ይኸው የቆላ ይኸው ውሃ ጣል እያረጉ ሱካር ድብን ድርብ እያረጉ ያ ግን በሶስት ቀን የሚደረገውን በሶስት ቀን ነው የሚያልቀውን በሶስት ቀን ነው ስለሚጣፍጥ ነው። ምን ስለሚጣፍጥ ነው? የለውም እንጂ እንትን አተላ የለውም። ይሄ አተላ ስለሌለው ነው እኮ ያላ ስራው። ትናንትና እንዴት ዛሞኝ ዛሬ ተነስቼ እንዴት በመስራት የራሳቸው እንደ ያለውለ ያለህ ምን ይሳነዋል? አሞኛል ግን አሁንም ሳሞሽ የግድ ነው ግን በለው ግዴላ ይሳሉ። አየሽ ሸንኮራ ቆርጦልሽ መጣ። ለአንቺስ ለማን ነው የቆረከው? ለደም ለማደም ደም ለማይንድ ማለት
እንጂ እንጂ ለብረት አዎ ሽልማት ነው። አዎ ለብረት ሽልማት ነው። ለብረት ሽልማት ነው። ለማይንዲ ማይንዲ ማይንዲ ዳይመንድ ዲ ዳይመንድ እኮ ነው። ለጋርመንዲ ለጋርመንዲ ጋርመንዲ ማለት አንቺ ነዋ። ለራሱ ቁርሲ ላይ ሆኖ ነገር ደገው እኮ ለአንቺ ቆለሪ ዳይመንድ የቆረጠውን ዳይመንድ ቆረጣሽ ምን ትንትራለ ዳይመንድ ለካ ጣፋጭ ነገር ተከልክሏል። ኧረ ዳይመንድ አይደል እበላለሁ ብከለከልም። ዘጋግተው ላይ ያሰርፋችሁ ዘጋግተው ሊጥሏችሁ ነው እንዴ? እንዴው ዝም ብላችሁ አትብሉ አትብሉ። የሚወዱትን ነገር የሚወዱትን አትብሉ። ለማን ያ አላህ እናቴ ተራሱ ከራሱ ነው የምሰጥሽ። እንትን ይሄ ደግሞ ፌርሜሎዋ ነው ተሰብሮባት አሰራችሁ። ዳይመንድ እንደው እ ምንድን ነው በአምሳ ብር ተገላግዬ ይሄው ምርጥ ፌርሜሎ አዲስ ፌርሜሎ መጣልኝ። ከዚህ ወዲያ መጣልኝ በላንተ ዳይመንዱ ሄዱ ከዚህ ስጧቸው የወተት ተረኝ ታለ። አዎ ነው ስጧቸው። እህ ወዲህ መጣይሳ እንዴ ምን አለበት ከፍሎ ይሄንን ያስቆላል። ወላሂ ቋጣሪ ደግሞ ብሯን ምናምን ይላል። ብሯን ይላል ለራሱ ብር ወደድ እና ይሄን ቢያስቆላልኝ ተገላገልኩ አልነበር። አይበቃውም እንዴ እናቴ? እስቲ ወዲህና አንዴ አራንቺ ጨሳ ጨሳ በደም ጨሳ አሻሮ አይደል? ይሄ አሁን እንግዲህ ይፈጫል። አሻሮ ወፍጮ ይሄ ቁር እኮ ነው የሚለው። ወንድ ልጅ እኮ ወንድ ልጅ አይጥላ፣ ወንድ ልጅ አይጣ፣ አባትየው ወንድ ልጅ አይጣ። ውይ አባቴ ቋጣሪነት ግን እንዴ! ይሄንን አሁን ከፍሎ ቢያስቆላልኝ ምን አለበት? ያው እስቲ አንዲ ነው ቡሬ ሰው ሲመጣ እናቴ እሱኛው ነው እንዴ? ቡሬ ነው ይሄን አሁን አምሳ ብር ነው አጣ ወንድ ልጅ ብትቆጣ እንጂ ቢቆጣ ሌላ ባዲያ ይሞላ ባዲያ ቢቆጣ ከፈት ምኑ እኔ የምሰራው ቡቅር ምን ብዬ አንፈቀፍቃለሁ። እንግዲህ እዲቱ ችግር ነው የሚያደርግ። ያጠላ
ወላሂ በሳምንት ለሆነ በወር አስካሪ ነው እንደምጠምቀው። መጀመሪያ ቀን ይለቀማል፣ ይታጠባል። አስካሪ ነው እንደምትሉት ደግሞ እኔን ቋጣሪ ትላለህ፣ ለራስ ቋጣሪ። ይሄንን 50 ብር ከፍለህ ታስቆላለህ። ተደባቀልክ ነበር ይሄንን ቆልቶ ቢሶ ምን ብሎ የሚያመጣ ሞልቷል እኮ። እናቴ በእጅም እኮ ይፈጫል። ይሄ በእጅ እኮ ነው የሚፈጫው አሁን። እና ወፍጮ ነኝ ለዚህ ብለህ ልጠር ነው ወፍጮ ቤት ቢከዲስ ምን አስፈጫዋለሁ። አረ እንትላ እዛው ይችላል